ኢነ ክብርሽርና ቅናት ክንክነት አማራ ሚዲያ ኮርፖሬሽን አሚኮ ህንጠንቀ ቆንቆ ሰቲ ዝግጅጋ ንክታጎችን ዝነኩን ጅንገን ጅቅ ያን መቅደስ ወልድ ወቅታ ጅቁን ተጻበራቀኩን ኢና ጅቁን ጥና ሀምዘ ተዝመ ዊረተ ጸሌት ጓነድ ዝቋለ ወረዴል ዋልጠ ቀበሊጢል አይርዝ ዊረኖዝ ጽበተ ቀህብሪል አጉረተ አቃዋጅርና ይዝውዝመ ጎዘመዘን ዝቆጃችን ዘነው ይዝምላሰን ነቅጸቆ ቀህብሪ ዙ ክፍለን ታጁ ነድበርን ጽጽቃ ሀትመይዝ ጎ ፊንቅልሽን ተረነይዝ አጉረተ ችክሰሊቭን ችንሸቋቀኖድ ፊንቅልሽን ተረቁ ይግነን ብላ ሚዲያ ኮርፖሬሽን ይጅግ ስልኪ ጻምገ ዊንቴዝ ንታ ቃለድ ነይንኮን ቆሽተተሚዝረይዝ መቅደስ አየ ነው ጨክተዙ ሰብድ ንጋልሽ ተናቆድ ሐምዘ ተዝመ ወረተ ጽሌቱ ጓንድ ጽዋለ ወረደይ ዝቁላውላው ቀበሊ ጥደግ መዝወረነው ጽበጥቀ ህብርዙ ክፍለኒል አጉረተ አቀው ጥፍትዙ ዝርፍን ዝመ እጅሩን ነይዙ ቆጨችን ዛዋቀን ፊንቅልሽን ዝቋለ ወረደ ጽስቀ አልተነጣቤችን ሸቁ ይግነንድ ብላ ሚዲያ ኮርፖሬሽን ጅክ ስልኪ ጻምወን ቴዝን ታቃልድ ነንኩን ዋሳቦ ገበዴና ኢና ቅዳሚት አካባቢ ዲየት ራሽነን አርሶ አደር ዲና አርጭ ዲያየነት ዚረ ዲየት አትረን ዚረ በቂል ዚረ ዲየት ስቅም ዚረ ዲየት ተከልከል ሸውን ስለኻ ግርፊስኩ ምንም ለምታን ፊርኛ እንዲያው ፋበነ ገበቅ ጆ ቡንም ጀቁም እንዲያው ቢሰው ገበና ዚረ ነው ንሽቱና ከንካ አምራምር ትግረ ቱዲየት ኢና አርጭ ዲያይ ደክተቁ ማየነት ነው አቆዳ ቀን እንትበርዮ ታንከራ እንዲያ ትነ ኪልኪል ቅብሰው ዲየ ከዛናን ይዙ ትምርት ቤት ቅዳሚት ለወትረ ደረጀዝመ ሊነትረ ደረጀ ኩጋዮ መዛፋ እንዲያት ነው ፊሳውን ቃጥሎ ግርምሰው ወንበራ እንዲያት ኪለኪል ቃጥለው ነው ግብርነይ ዙር የተፋዘው ነው ግብርነይ ዙር ንብረት የት ሙልጭልሽው ስቅመው ይኑ 40 ኩንታል ይኑ ምትም ባስሁ ሌል ይኑ ሌል ዲያትም ኪሉ ትምርት ቤታን ይዙ ግድም ሙሉ በሙሉ አውድሚያ ውርም ገበጆ አርሶ አደር ዲያትነን ወጃ ኮኮር ጽዋል ተኮር ጽቁሸው ግን አርሶ አደራ ብረት የነው አርቃ ምታ መካርሸዝ መንታ ግጅም ዛየት አርቃ ጉዲያያ ዊተድር ነ መስር መስር ይስተናዋ አለር ሸህ 40 ሸህ ነስ ያዋ አስቋ ነናጢሳ ደርን ኮርሶርን ኮራ ሽንት ቤቲላ አስቁሽና ነናጢስካ አስቁሽን ምታ ፊሬድ አራሽ ጥየቁ አርሶ አደራንኩም የነት ሰረንቶ ወና ቀድሚያ ቁንዲያታታ ዲፍረነል ኸሳናታን አራጋያ እንዲያታ ምቸዳስንጋሙ ካረጅል ኻንቀንጋሙ ደፋንጋሙ በካውም ገልጋይዶ ይንጋሙ ኻምዝንጋም ቢንጋንደ ወኔ ነገር ዴኒና ህይወት ዲቆቋ ኢና መንግስት ጥቦ ገበይላ ኢና መንግስት ጥውነይ ኢና ፍቅ ጉንተርን ተርና ንቆስ ኢና አንጥዲያታ አውድም ጥምርቃ ነቃ ነቃ ነትበር ይቆም ጭራሽ ንንጦ ዲያታታ ኪለ ኪልን በራኸል ድውም በቃ ፊትሬ ተትሬ ታኩኝል እንዱ በልፈግነል ጋዊንድር ተትሮ ከታኩኝል ፍርተነሽ ቀራጥ በቃ ቀራጥ ግንዝም ቀና አንተኛ አጅር ዴት ቀራጥ መስቁርሻን ነሽርነ ያልበ ሲርነገ በቃ ሻርብ ሲርነገ መዘዘፍነገ ኢና ቁርዲያ የተን ጅግዝን ኢና ቀምን ጅግይርን በቃ ዲያቀቁ ኢና ሰንቆ ይደካመት ጓሽ ኢና ቀን ደካመት ዲያይቆሽ ንግል ዳቀቁ ዲያታ ከታቆርታ ጎበር ፍርኑ ከታዙን ታው ጎበር ፍርኑ ስቃይ ንቁም ወደ በቃ ጽስቀሃት መደግም ግመዝ ሐምዘ ተ ጓኔዝ ጽሽዊነው አቀነው ጅግ ጻይ ጻይሽት ፊንቅል ሸጡ ይግነኒዝ አልተነጣቤ ይወነው ይስከስገ ወረም አይነት ከበዩሽት ያቀነንም ፊንቅል ሸጥድ ጋል ጽንኩን ከበንት አልተነዲት ለይኩ ወረደዲን ይና ከብርድ ወረም ከበን ባብየቁም ነናጢስ ግርዝ መንክርን ጽሞት በተለይ መልቆጅሊዝ እነ ኒብሰቁ ይየነት ጻቅና ወይሽን ግርዝ ክርና ጽሞዳ ነናጢስ ይና መንግስት ወረም ከበን ባቦ ገበም ጆ ማራ ጭራሽ ሶስከሃት ነል ፈርናንዲ ይናገስ ወይንም ነይሽ ገበጆም ተከክለ የመጣል የዳቃንድ ነይሽቱ አክሲሜል ነይሽቱ ዝሚኽፋናታን አረጋያን ሰይን ተረቁ ደይን ደካመት ተክነጆ ከመመት መሰንበት ይኛ ሳ ተረቁ ዲያያ ዝሚኛ ደቃንል ንጽሙ ወደ ሊብ ንጽሙ ተርተነይሽትዮ ወይን እንኳን ነይሽትዮ ትግኖ ገበም ጅነቀም ቆርስ ንዘት ድረይ ዘንዘብ እኔን ትቆሽ ካልናንድ አይ እንግዲህ ንታ አፍሪካ ግዘንድ ንታ እንግላኸን ቋቆትን ቋቋት ቋቆትን ሆዲ እዲዮ ገበኩ እኔን ለወትረቀ ኸየው አንገብ ገቢ ችግርን ይርሃሰብኩን ሊንጋትራ ችግሪን ነው ዲያው ይኒ ነው መጠለይድ ማግስ ያው መጠለይ ይን እንግልጭና ጉሪናስ ይሁኑን ኒ መጠለይ መጠለይን አንድ ቆሸና አቀይል በንዘው ብቻ ገበነ ሁን ጉይለው ለወትረ ንታ ጽንገው ግዘንድ ማቀሽ ሲየም ኸናስ ጂስናንስ ቆሳቆስ ይዮ ከናን ገብጋቢ ጋር ሆና ንታ ሀርታ ሀርታነን ሀርታ ዝን ይሬ መላፍ ወለል እንትን ያሪሞል ቴክኒክና ሙያ ኮሌጅ ሴራሚክ ተፈፋልናንድ ግን ያው ዝሚ በሴራሚክ ደል ጂዝሽን ዝሚ እንግል ወንጭ ማለት ነው እንደዚህ ምንጭ ይነባ ተራው ዝም እጅን ጊዝ ዝን ታጅ ወነ ጻለ ተዝናነዝ ሊቅሰናንስ ጅውነ ይዙቀ ህብርድ መንግስት ዝጋ በዛንክ ሹደቋን
ዝንን ጋልጽን መንግስትም ትኩረት ይውሰራ ሻንስም ዋቅራል ስንኩን ናውጣት ከምስነና ወጣት ሪየን ፊርነር ያሙ ሪየት ሰይና ቆሪና ወንድም እና ሀገርና ባናን ኢትግሊሽ ንጥናን ይወጣውና ማና ግልወማና አይና ቀልመዲው ነኩኒና ላበጣይና መንግስት ይክስ ይለብሽ ነኩና ነዱ ወጣት ድም ወነድም ኢና ቀበሊ ፍልጥቦ ጁንተስ ጂንግሬስ ተሮ ስፍሬዝም ዝጎም ዋጥር ኢና ከሀብራን ንጣፈን ታ ቀበሊ ዝጓ ንታንኒ ዝጓ ዋጥረን ታ ኑሮድም አመቻቸት ነጦሻንስ መንግስት ጂንግሬስ ሰሰራሸው አፋኒን ሀሰብ ነኩን እኔን ለወትረስ ሊናትረ እኔን ጸብድየን ጉድንስ ጉድን ሰራሽ ታንጓ ሰንን ጸበቁ ተፈናቀልሽን ሰረቁ ኢና ከሀብሪ ዝቁ ቀዲያትን ከበከብናንስ ቀነ ኢና አስመይናት ላዋቀ ነው ይና ግጽበው ችክሰዴትም ቲምልክሻቁ በየደረጃው ፈሳነው እኔን ችግር ድመኪር ፋይስ ከካ ጣንከረን ሰራሽ ነው ይና ግስ በነዛው አፋንስ ነዝ ልክ ጣንከረን ሰራሽ ነኪን ሀሰብ ነኩን ጽቦች ችክሰዴትም ቲምልክሻቁ ነኪን ጂንግሬዛ አይስነኪን ሀሰብ ነኩን አሰነይዝም ጽቋለ ወረደ ይዙ ጊዝዙ አልተነጣቤዙ ደርግፍሸት አብርዘታ ቀቁድ አት እስጢፋኖስ ወንዳያ ወረደይል ዋልጠቀበሊት አይርዝ ወርሸቋንገን ጋልጽን ጻይጨሽ ኸዝኒያ አቀቁ ቀህብርዙ ክፍለንም ፊንቅል ሸቋንገንም ጋልጽን ኩን ይና ወረደይዙ ሰድ እንግዲህ ቃልናለ ህዋት ጁንቴዝ ኢሻፍ ተቀለዝ ዋልጠቀበሊት አይነን እንዳቸው ቦ ተፈናቃይ ዲን እኔን ተፈናቃይ ቁጥርዴን ተቃልናንድ ከት ዮይን ዋልጠቀበሊቱ ቀህብረን ሰቦዴን መጠሌ ይስጥኩ መጠሌ ቸውግር ዮዴን ካምፒል ፖድ ወደ ሊናሻ ህዝብ ይዘላል ዳን ፈርንግልዝ ኒ ህዝብ ካምፒል ቸውግር ይወቁ ፈቀለ ተፈናቃይ ዲን ተቃልናንድ ግን ሻህ ይዝጎ አንቶ ከሀብር ተፈናቀልሽን ወይ ማከሊ ዝጎ ተረዋቃም ይና ሊቁነው መረጃ ይቃል ሰቁጣ ሶጅንግ ተዟርሽነይ ማኸል ህዝብል ጻብጠ ቸለው ኩሰርጦ ሾዛክኖናንስ ፍሉሉዙ ኮሚቴ ጽርሽ ሰራሽታ ማቀነ ጋልሽቱ ማኸል ፈኑ ጻበናንስ መየጉት ዙ አርቀ ተዳሩ ሸኖቶ ሸነደም የሪሽኩ ዘመኑ መለሰ ህዋት ወይት ዝበልጡ ሰብጠ ድልመንገድ ላውጋቢዝ ከዝቢ ዝዲግድ ማጠነው ላይጋቢዝ ቆሽ ችብረንተ ድሰነው ንክሳ ቁንጭቃት ይግብረኒዝ ዊት ኩድናይ ጁኔዙ ከግዙ ኔትኔድ ደድሽ ተትግረ ችብረንተ ድሰነው ኪርመንድም ኢትዮጵያት ጊዝቢ ስፈጉ ዘገንስ እንቁጠ ድስን ጻብሽጡሽተ ካይሽ ታዋቅንዝ ሚኑዙ ጭቃ ድስን ጻንግሽትኩም አፍሬስኪርም ድስን ጻንግሽተው ችብረንቲስ ላውድ ቆሽ ሰብጠ እሶዙ ጅንት አርሽነይዙ ምርምረ ማኸልዲን ብላክ ልልል ችበችብረቅ ላንጠ ማኸለኒስ ላዋቀው እንችብረድ ኒቭስዱ ሰብ ኪርመነው ቸልሸንስ ወረንቃውሰ አቅንትኩ የዊዝ ሲርፊዙ ቸርጉይቲስ ሚስራናንኮን ጻይኖ ጻጀድ የንታ ይነልብገናት አቅምሸነንስ ጻይኖ አቅምዴት ፊስን ጣቅምሸነንሳ እኒን ቺቶ መርመር ማኸላቀኑ ዴታ ራስወን እንዝም ማጠና ይነደክተን ዲዛይን ደክቲል ይነንዳ ጻሌል ጽበቁ ዲዛይን ዩኒቨርሲቲ ድም መርመር ማኸላን ጻያቅማይ ነታይም ሰራሻይ ወሰብ ዊነንስ ከተላብራቶሪ ዴን ንን ሰራሃኑ ቻላዩ ይሁንል እን ተርኛን ሰራሱ ሆኖ ለልጅ ጻያጻሽቶ ገበዝ መሰሪ ጻይነቁን እኔን ወርኛና እቀህብሪዛ ጻየው ጻጀድ የንታ ዊርሽል ቸምጣማጥን ምርምር ደን ከፍሰንዳ ቹንጎንጎ ነተ ሀፍቲሳ ንየሲው ቸምጣን ጻቦ እንዝ ዲክ ፋይናንስ ደኸዛት ዊንጎ ደረጃ ስዊቱን የሲናንስ ችብሮ ምርምር ማኸላቅ ንብረት የንጋልጾት አርሽኔድ ዚምኑ ጻመናንስመ ሳይንስ ጉደነዝ ሊጊ ሰናንስ ቆልጻይ ችብረው ማህልድ ጉረምንኮ ሰብኪርመናንስ ፍሉሉ ወላቅሽም ቀለውዝ ደሚተው አግልግለ ዮናንስ ሚሾ አቅንጀውም ምላሰንድም ድዘውዛጀድ አግሮ አቃንስቅን ተግድ ኻየው ጽንኸል ሲሬጻበው ከበ ዮናንስ ጻለት ኒትሸው አግሮ ጦርድ ቲኬናንስ ቃዜ ጉግ ጻንግን ሩዘነው ደም ዘኩሽትኩም ዊተድረዝ ጋጥመኖ ዊኖየ ግን እና የተቋመንዳ ወይ ጋብራ ቁራየቁም ጋብራ ቁራየቁ አምር ንታየም ጣቅምሽሞ ታትነ ጣቅምሽሞ ኖ ተቋሚም መተቆርል ዛይ ክንድሞን ሞ መተቆርል ዛይ ክንድን እንደህላ ማስተር ስክንድን በርና እኔን ትቻዘነንስ እነ ላብራቶሪ ተርኝ ጸል የፈርዳ ሰራሽ ወድኒ እኔን ትግን ተሮ ኃይል ሌና ድስፊሩ አውም ቆጭ ሐልቅሽ ሊዝ ሙሁ ጎይ ተጥቆሽኩ ያርሐስፈክ በርቂዝ እግር ገዳቀው አርሽኔት ጻንገድ ሊጊሰነውዝ ዚርፊል እትሎቢተ ዲበናንስ ኸዮንን ዙሰብ ኸዮው አርሽኔ ማኸልድ ነንትሰቲዝ ኸዮ ከበበነኩ ዚርፊል ቃወቁድም ሉጠነሰው ሰብዙ ተግረ ፊስጥነ ሙየጉሬድ ዋቅርንኩን እንዲያማ ቺዚዮ ገበዛ ኸልክዝ ሰቢዝ ጎዋጠር ናይንጦሾድ ምርምሪ ጥበቁ ተመራማሪ እንድም ኸልክዝ ወኔዛ ቦጉይኖይስ እንዲያማ ኸልክሽን ሰቢዝ ጎጡን ቺዚዮ ገበ ሰራሽ ነማ ቋራጣን አነጦሽኩ ይርሐስበኩል ዋቂዮ ዳንግዝ ጎይጠቆሻዮ ነንም ቺዚዮ ሰራሽን ቺዚዮ
هافت فرزانسا ان مرمر ديت تشبسنس جن ننتو صبو قوازدينتا ويت قابل تبرتو ان مرمر ماخل ديت فاير دغايوم سيريشت لرم تنزني اقو ماخل دي دزو غبند رودن سبكير مناس كوميتي صريش سراش تنواقنا غالزا قرقوش ماخليزو درغب شتا دايركتر ادانا بهارونغاي يهودمت تاكاساتا ተከስቷልና በዚሁ ይቁም ብለን ምን ተው ነገር አይሆንም ወደፊት ነገሮችን አስተካክለን ስራዎችን ለመጀመር ጥረት ያደረግን ነው ሳጀ ቲክሾየን ቲኪነኩን ዳግስቲዮ ኒትሾው ሜጉይጹ አይምሮ ድምጽ በንስቅ አርቀተ ዳሩሽን ትብራይዙ ተረይዙ አለመድ ሩዘናስ ሞራል ዝሩደኩ ይንኩን ደርግብሸተ ዳይሬክተር ድም አለን የምንለው ሀብት ያልተነካብን የባለሙያው ጭንቀ የባለሙያው አምሮ አለ የመስራት አቅም አለ ስለዚህ የወደፊት አላማውን ከማሳካት አንጻር ግን ባለሙያውና ሞራሉ የመስራት አቅሙ እስካለ ድረስ የነገር ይሳካል አልማቅበ መልኩ ቃዝንዙ ድርጅት ወይ ህምራ ብሄርክ ሰጅሰኒል ሰራሽ ተሃሌክቲክ ብራንድ ሐምዘ ተዝመ ወራተ ጽለይት ጓኔ ዝምላሰን ሩዲንከ ተዳቀኖር ጋልጹ ድርጅት ጽሰጅሰኒል ቺንሸኖዝ ቺተች ሰቅጦራ አንድ ከበዛልስኩ ቆሽተ ተሚዝረይ ሰላማይት ጌታውን ሐምዘ ተዝመው ይረተ ጽለይት ጓነድ ወይ ህምረ በረክ ሰይሰኒል ጦኮሪስ መንግስቱ ዙክ ችብረት ህዝብ ዙክ ጻጀንተ እንዝገም መንግስቱ አየቁ ድርጅት ሳንዙ ጥፍት ዲት ድስኩ አለማቅበ መልኩ ዙክ አዘነ ድርጅት ኢትዮጵያ ታይነተ ዳይሬክተር አታሸብር ደበበይ ነድ በረክ ሰይሰኒል ቺንሸው ተ ድርጅቱ አብር ዘነ ጽፈሽ እንደ አርሻሙ ነቅጦራንድ ሱንክሸኑ ዲት ዊክቱንኩ የገጠመን ውድመት ሰፋ ያለ ነው ኦፊሳችን ተዘርፏል ኦፊሱ ይናጽፈሽን ድስሙሽኩ ሰራሸነንን አቀይሉ ይነጥዋራ አንድ ላፕቶፕ ወንበር ኮምፒውተር ላጥም ይድርጥዝመ ይርነይዙ ከበስተረክ ጦራ አንድን ክምሱሙሽንኩ ሰባዊ ዳታ የተዘጋጁ ቁሳቁሶች በሙሉ ተዘርፈዋል መኪኖቻችንም እንደዚሁ ተዘርፈዋል ቀንስ ሐዝን ሶዲንግ ኦክቲክ ነተሰብጻን ዘተድ ክንደነክ ሰነጻን ተዛቀክ ጦራ አንድ ሱንክሸኖዲን እንም ክንደነክ ሰነጻን ቲዝ አግሮዝጋ ቀንዴት ጋልጽምኩ ላልቅ ጉዳት የደረሰብን በፕሮግራሞቹ ላይ ነው ለምሳሌ የስፖንሰርሺፕ ፕሮግራሙን ብናነሳ ቆጨችን ኦክቶበር አንድ ተግዘጻልናን ክንደነክን ሰነጻንት ዝግሬ የቁድ ዲዝንኩም ተግዘስ ክንድን ሬዲዮ ዚዮናንስ ቸልሶ አቅምትድ ቀቢስትኩ ሆረዙ አግልግለስ ክንዳት ዩሽታም ይኖድም እቻቆዝ ቀቢስትኩ በላይ ተማሪዎችን ያተኮረ የምግብ ምገባ ፕሮግራም ነው ያ ፕሮግራም እንዲሁ ሙሉ በሙሉ ተቋርጧል በየረክ ሳይሰንዱ ይስንት በትብሰናስ መርቁዞ ቃዘነ አለማቅበ ድርጅት ለረንሻቆ ሚሊዮንስ ግምሽው ግንዝብዝ ቺተችተቁ ጦራን ጅባልስኩ ጥላዝመ ፊንቅርሸጉ ይግናንስ አልበዝመ ፍራሽ ከበጻፍኩ ወህምራ በየረክ ሳይሰኒል መልቃዘነ ድርጅት ዙ አብርዘነ ጽፈሽ ግንዙ ዲቆተ አትምረቶ ሞላይ ንገድም ግሪያኑ ሳብዲየት ዊስንሽ ዮጊዝስ ቺፕስን ዚልቅትነይዝ እቀብርድ ዊስንች በትብሰናስ ሰራሽ ከንዋቀኑ ዲት ዊክቱንኩ ጤና ላይ በተለይ በጤና ላይ በውሃና በአካባቢ ጤና ጥበቃ ላይ እዛ ላይ ለመስራት ከፍተኛ የሆነ ስራዎችን ይጠበቀናል አግሮ ከበዙ ትግብር ሰራሽ ተነው ጦሸኩ አንሶለ ፍራሽ ብርድ ልብስ አልበ አግሮ ተግዝ ነስናሙን ዊርተ ሃየነውዝ አግልግለው ሳሙና ውሸብሊዝ ሞዲስ ተከተከቁድ ፍራትዝ አልስናሙን መንግስ ጋቢል አቀነውዝ በነዘቅ ጦራንድ ይንም አልስናሙን ንጹህና መጠበቂያ እነዚህ መሳሰሉት ነገሮችን አሁን ገስተን ፕሮሰስ ያደረግነ በመንገድ ላይ ነው ያሉት እንግዲህ ሰሞኑን መንግስ በሚያስቀምጣቸው ሳይት ላይ እኛም በጎናቸው ሆነ ተደራሽ ለማድረግ ጥረት እናደርጋለን አውርጥ ሰጅሰተ መርግዝ ብላክሊሊዙ ገረዱ ኻሊያና ብርዘተ አትስዩ መኮንን አልቶ ከበዙ ጦርድ ሚዚየን ዘነውስ እቀብርድ ሲልቀትነስ ቸበቸብሰናስ ሽንገርጉት አካላኒዙ አብርድንድ አትረነጡ ሸንገድም ሐስብዝንኩ ባጭር ጊዜ ውስጥ ለማቋቋም ለመገንባትና መልሶ ለማልማት እጅንግይዝ ቸበቸብሰናስ አብርድን ለውንትስ ችብረነው ቸልኖዜ ጣግርቅስ ፊንቅርሸጡ ይግነንዴ ዊንጎጁኔዝጎ ዊሰነው ቸልነኩን ይና ኸዘብዲንት እርጋቆ ሚንፍስ ንርሁድ ቃውጠቸለው አቀንትድ ሚቸሚችስን ኮሮና ቫይረስስ መላሰን ድዘው መስነጻጀዴንት ዊስን ደደደድስነውዝ እጅንግይዝ ሩዘኖች ቸልሸኩ ሰን ምናለማበት ምንገነባበት ሁኔታ ባጭር ጊዜ ውስጥ ኦን ማድረግ ይቻላል በህረጥ ሰይሰንድ ዊስን ቸበቸብሰናስ ማ ቆሸቁ ይግነንስ ከበዝግሬው ላውነቁጣ አኮ ሚሊዮን ዶላር ድርጅትስ ከበችም ሸኖድ ሪፖርትስ ሜሪሽትኩ እንጽበነድም ሐምዘ ተጓኒዝም ላሰን ታጽበነብጣ ሊቅ ሰቁጣ ሀት ሜልችንሸ ዊንዘነጣ ቤልችንሸ ፊንቅልሸጥ አቶ ከበ አለጠነድም ዋቅርምኩ መጠለያ በጣም ችግር አለ መጠለያ ውስጥ ምንም የለ ምንጣፍ የለ መጫቱ እንደተራበ ሽማግሌው በመርኩዝ አይነስውሩ በመርኩዝ መተው ህዚ መጠለያ ላይ ወርቆ ነው ያሉ 9 በተሰብ 10 በተሰብ አላቸው የምናገኘው እህልዋ
በቂ አይደለም ብላ ክልሊዙ ሀደገ ማክተነዝማ ሁሮዝ ወይትኔ ደደደድ ሰነ አብርዘተ ኮሚሽን ኮሚሽነር አትዘላለም ልጅ አለም ጋር ስንገድም ፊንቅርሸጢዝ እትለቁ ሁረዝመ ጊዝዙ አልተነችክ ሰንጥድ ጣ ጊዜዝ እኪረንድ ደደደድ ስንኩ በአጭር ጊዜ ውስጥ የካምፑን አጠቃላይ ማኔጅመንት በማስተካከል የምግብ ችግራቸው እጅን ጊዜዝ ቃውሽንዙ ጽረጽረንድ ሩዘነውዝ ሁረዙ አልተነዙ ችክሰድ እክሰናንስ ሰራሽ ነው ነንም አኮላ ፍራሽ አኮላ ከበዙ አልበ ሲርንስ ግሬው ቦንደዙ አልበ አኮላ ኩንታል ሁረዝ ግሬው ጦር ተርኩ ተከተከው አቀንትዝ ቆሽተ ተከበ በንዘኩ ነንትላጢስም ዞኒል ላንጥርን ጻጨሽ ኩንታል ሁረዝ ጦር ተርኩ ድረስ ኦልሞስት 79000 ኩንታል ምግብ እንደ ዞን ገብቶላቸዋል ብሔረች ሰሽሰኒል ፊንቅርሸተ ይዙግዘድ ጊዜዝግዝ ቆሻን ተረኖድ ሚዝረን ተርቃሊስ ነኩ ነንትላጢስም ሰቁጠስ መዝቋ ለወረደ አልተነጣ ቤትል ችንሸቁ ፊንቅርሸተ ይዙግዘድ ሰውርንግ ናኮሽ ክዝኒ ያቀኖድ ሚርሽትኩ ጻለት ዝድዘው ሰቁጣ ክንሳት ክንደን ኮሌጅ ዙ ጻጀር ቲክሽሩ ደው ክንደነው ክንሰነው ዙ ሃሌ ደሩ ዘናንስ ኮሌጅስ አውም ሚርሽው አካል ከበጻብጠነው አቀርሹ ኮሌጅ ለትለብችክ ሰጠደ ኪቲን ሰብኪር መናንስ ሰራሽታው አቀንም ኮሌጅ ዙ ዲንድ ጋልስኩ ንጉሱ ማሩ ተዘገበ ዘመኑ መለሰ ሰሜን ኢትዮጵያ ትል ጎጣይተንደ ኸዮቢን ጻይተሮድ ሰሜን ትኸዝብሊም አግሩ ለቅረስ ተረው ንልክዙ ጻጀዝመ ኸዝብ ወፍረተድ አቃይነታ ቀውድ ሚዲየዝም አካልዝም አርቀነው ቸልሸነዲን ጻለት ዩ ኒቪድ ዘላዘነው ግርበብ ሰነዋቅ ጽቃቲ ግብር ጻብነው ቸልሽም ኒቪድ ሩዲዮም ንቅዞግ መንግስት ዝግ ችብረንጥን ንታዊን ሞይዝጎ ዋጥር ዘኑ ዝሰብድ ሩደውዝ ጻንግሰናስ ሰራሽታውን ችንሸቅ ቺተዝም ችብረንጥን ኸዝቢዝ ዊነው ቀሶ ኦክሲደንት ቃጽል ሰናስ አትረጻበኩ ችብረንጢስ ላውድ ሳቁጠ ክንሰት ክንድን ኮሌጅድ ዳቅሽተኩ ቢሪስ ከርም ምንጠኒ ዘጎይም ኮሌጅ ዝግ ቢራን ይዛት ኪለክል ብጨቀረቀ ሸው እንተቋም ዲንት ፋዘን ይነጥቆሽ ዞን ይዙ ተቋም ፋዘን መላሰንድም ዞን ይዙ ተመክን ንግዝ ተቋም አንድ መታ ጎንድ ኮሌጅ ዳቃንስ ክንሰተት እንስክ ሳልጠነ ፈርሞ ኸይተ ዞን ይዙ ክንሰተት ምዲፕሎማ ጽዮድ እንተቋም ይዚ እንተቋም ዲሰን ይነት ዞን ይዙ ክንሰተ ይዙ ምንጭ ዲንት ተሰና ቃንስ እንስራተ ዞሮ ዞሮ ቃውንም ላብጠ ታግሽው ህብረተሰብ ዲንት ታግሚየውም ነንም ተራን ተራን ሳቲስቆሽ ተቋም ዲሰን ፈርሞ ወይት ክንድን ዝሉጠዝ ኸዋ ገነ አጠሸለው ክንሰት ኮሌጅድ ጻለተዝ ችንው ጥቅዘድ መወር ክንድን ምነንደቁዝ አገነድ ኒትሻየንገድ ጻምናንስ ሚሬ አቁርሸንገ ሚሪሽኩም ዊነኩ እንደጠድ ቃጽልሰነው ኪርሞ ኮሌጅድ ሚቸው ክንደነው ክንሰኑ ዙጻንገ ፋጥናንስ ስራሽ ተማቅነ ጋልጽሽትኩም ጻብነቶ ሾድ ጅሉ ጅሉ ድዞድ የቴኬነው ስነልቡሬዝም ግን አቅመነት ጠንክርዝናው ሰብዝ ጓጥረ ነው ሩሄድ ትዊስን ዊነዊዝ ጎይሰ ነው እዙ ሰቢል ትኩረት ጻብነ ጦሻ ዩናይታ ሰብር ሰራሽና ድኛን ጭቅተ ተርጧቸ ነውድ ዩናይታ ሰብር ድንቆሽ ነን ተሚት ነው ይልቅ ጦን ሰራሽ ነግድኛ ነን ልት ቆይና ሰብር ቆሽ ፈርድ ክንድንግኒዝ ጎነሰ ነው እድወ እንቲክብርድ ሩደውዝ ዴልችን ትናንስ ድዘው ኮሌጅ ዙጥ ወርድ ጽጋቀነውድ አራሰውየን አቅሽም ቸልሸውድግ ጻብናንስ ትኩርት በነዋቅነ ችብረይዙ ቃወትድ ብላ ሚዲያ ኮርፖሬሽንዝ ኸምጣነ 10000 ነኝው ሚስረል ቃል ይሰኩ እኔንት ዊነዊዝ ጎይሰ ነው ይል ነኔና የጻብናን ትገድቆ እንዳት ዊርሽን ቆሽ ሰብዝ ጎ ቃዜ ውስጥ ሆነው ይል ትኩርት ጻብነ ጦሸኩ ተቋም አንድ ነየቆ ችብርጥዲያት ዊስን ችብሰነዊዝ ጎም ገታ ጋጽድ ዊስነ ጦሸኩ ገንዘብ ጻይውድ እንግዲህ ቢስ ከብታ ተወሸኩ እንደን አይነት ዝቅ አለስ ተቸለጎዝ ዩናይትድ ሳይኖይዝ ኦክሳጣም ነው ዚያ አድሞይድ ዊስ ገንዘብ ዝ ሜንዘርሻው ላዘጅር ኬፍል ድር ስራ አስሮ ሰብለት ዊትሁግ ተሪን ከብንጋንድ ገንዘብ ዴ ተቃዘሩ አይነት ነና እንቅ ዩናይትድ ሞይዝ ዩናይትድ ሃይሊዝ ዩናይትድ ገንዘብዝ ቃዚዮዝ ሰርቪስ ጎይስ ለማጥን ነኝ ተራዊዝ ኸየው ምንዙ ሰብጻየው ሰቁጠ ክንሰት ክንድን ኮሌጅድ ክንድን ዝርፊዝ ደሚቶ አለመድ ዴልችን ዘናንስ ችንርጉ ይዝጓቱ ኸየው ሰበነኩ እድወ ክንሰት ሳልጥን ዘናንስ ጊዚዩክሰ አሩችን ክንድን ቀብሽታየንገድ ጻበኑ በንሽተው ጦርድ ቲክሽቆሽ ተገተግሽቶዝመ ዊሬው ክንድን ዩሽት ጠማጥን አምራምሪንቀት ሚንውን ሉጠ ነስጠቸለው ቲግብር ቲግብረ ነው ጡሹዋቅነ ኮሌጅ ይዙ ዲንድም ጋልጽንኩም በእኛ አቅም ደረጃ የሚጠገኑትን እናስጠግናቸዋለን ማለት ነው። ከዛ ከፍ ያሉትና የክልሉ ድጋፍ የሚጠይቀውን ደግሞ የክልል ድጋፍ ይጠይቃል። አሁን ቀለም በሙሉ እዚህ ግቢ ውስጥ ያለ ህንፃ በሙሉ ቀለም ይፈልጋል። ጽሁፎቹ እያንዳንዱ ጽሁፍ የተጻፈበት ስለሆነ ከፍተኛ የሆነ ስራ ይሰራል። ወደ ነባራዊ ሁኔታ ለመመለስ እንጥራለን። ሁሉንም አጠናቀን ተማሪዎቻችን ለመቀበል የመጀመሪያውን ዝግጅት እናደርጋለን ብለን ተስፋ እናደርጋለን። አብሽት ዊናው ክንደና ክንሰና ያጻነትን ናጻቀቅ ጆንቴል ይውሽተነው ኪርምሽኩ ክንደን ኪርመኖር ቀሰው ፍሉሉ አቅሽም ቻቆስ ክንደና ክንሰና ጻነት ዲዮናንስ ድዘቁ ጥፍተንድ ጽጋቀኖር ቺነር ጉይጥርጋል ጽንኩን ቆሽተተሚዝሬ ዘመኑ መለሰ።
دست تگواند چکسل مالک چبرانتیس لاود کندن زیرفدن جونه چبک سیین نتانگن چبران نقصوگیس دیکسوگ دیکتر دیکزو مزمور زیمرانو منندگ وید کندتر ترار فحاتنیل کندن کرمشنو تیکن امتنگانا ویکتن کن اینا گیزو دیم زروت انگن تومیت اکن شوینو مناسن دوم اینا ایس ادنا اینا ایسا سرکر ناینی حاسمان اینو درست میزین قوشنن تومیت کرمشورم اکوانا داقشنن کن مرسی کنمش من بیتی مایر گلدن کنو አሁን እና ባለት ደን ተውነንዴ ካያት ኮንሽን ኢናይን እዚህ ዝርተናል ተማሪ ዲንሽን ኢለነንም ሰይቴ ጀሚና ከዚህ ስናገር ቢደረን ለልቡና ዝፍሰ በጣም አጋጥሞኝ እናግር ምክንያት ድን ከደግም ሲያል እንዳውም ጨቀን እንቆማው ወስቶ ደና ቻቆን ንዝበላ ጋር ተቆዳ ቀናን ስክሰስን ምን ምክንያትም ትመስክርም ነቀ ነው ማየው እና ምርከርና ምትረከር ማኛን ጎሲ ነውድና በጣም ጠንቅስን ነው ይኖርን ይናክል ሰትር ግን እንደምንም ይን ያው ፈተነጥብሽም ዲስሽናቶሽ ኢትዮጵያት አርሽንዙ ቺክሳይዝ ወይዙ ክቢንደ ክንድንግዙ ጎዘኒልም ተቅዘፋትርኩም ወይት ክንደጥዝ ደብተርዝመ ኮቢዙ ገበድ ፈተናቅነ ክንደጥልብስንኩም ያትን ድንግ ይዛሽን ድብሮ ክልሽዎች በስተቀር ይናይ ጽቦክን ድንግን ቤተ ዝዝን ቁንን ዝዝን ማቀስ ይላል ግን ቆይልን ገይኒ ተክሳይከስ ፊርም ነካን ክንድናው ደስተርድ አኩርምን ቁርሻን ዝኒየሚ እስክርቢት ወድም ጽጻኮ ቁርሻን ዝኒየሚ ይናይዞ እስክርቢት ወዳሽ ጅብነኝ ደፍተብ ጥቦይ ታቅን ክንድናው ግስቱ ደፍተር ማቀስ ያው አቁም ዘቁም ማፊዝ ቆፍኔ ቀፊዝ ክንድነው ዲን ያው መንግስት ዚና ወሾ አካል አርቀስናን ግስ ያው ጥሎ ዲት ሶቮይስ ክንሎች ዘፈኖዚያ ያው አስልሽናንጎስ ኢናክላስ ዲትን አስልናንጎስ ጥሎ ዲነች እንጂ ዝናው ኢናንጎስ ከዲሶ ገበ ዲትን ጣግናንጎስ ንጥሎ ክንድን ንጥም ጻለተስ ኪለኪል ሸቋንን ሰክ ጸባውት ጻግነን ዊርሽን ክንድን ኪርመነው ምርጻቅ ነየን ጋልጽነውድ ክዲው ቋጣችን ኩናግስ ግን አቁሽም ያው ክንድናንጎስ ክነነን ግን አቁሽም ኢናይ ውጤናው ገጣ ፊርማ ዴተሰቪ ዊሮቅል ፊርን ኢናይ ቆሽ ቤተሰብ ቆሽናው ሻቆርስ ማቁስ ሲዘርፍ ጎይን ተርንን ቆሽ እና ህይወትስ ትምርት ጥቁናን በንዘ አቃንስ ክንድናም ክንድምን ብላክቦርድ ቀድሽን ወንበር ድጃቁዝ ምስማር ቋዝናው ይግሬል ጎይናው ክንድነግድ ዝሮ ዝሮ ነንታይ ጽባስ እንድሸገን ግን እናይ ወር ማቂነቅም መጻፋን ድኳን ሚቱክ ነችን ነቅድ ቀራንድ ቺም ይየቁን ቀደቀድም በርንኩም ጥናን ቆይሾኝ ትምርት ቤትት ከወንበር ቆሞ አጣቀላይ ያፊልክ ልሾ የሚያው ተባው ደቃ ግን ጳጀንን ጥጋና ጳብሽታም ነው ወዲያት ያው ወርተዝ ያው ቆሞ ወዲያት ጳብሽታም ደስ ነው እኔ ጳብና ማስተር ደ ቆሽቶ ዲኔት ነው ዝቋለ ወረደ ዊካ ክንድንግዙ አውር ክንሰተ የዘዳው ገለው ክንደተስ ስነ ዘንዙ ስልጣነ ይወነው ጽቦ ማቴሪያሊዝ ክንድን ኪርመነው ቸልሸገ ስልክ ነኝ ምዝረድ ቃሊሰኩ የነሻቁ በርከት ስነል ቦነዝ ክንደኛ የናው ነውዴን ከዛ ፍዛጅ ሳራሸት ክንደኛ ነው ሳራሸት ሊንቲያቃ ነው ተጣገነ ነው ሳራሽን ኩንን ኪልሸት ነው አይናትም ሳራሸ ጉዳት ቀለም ካሰ ነው ዘነቴ አስለ ነው ኪልሸት ምሽፈተንም ጂዝን ክንደ ትዛግ ቃውስም ከማይ ቃላይ ደመ ዊርሸነው ሰብር ቺቶ እንደው አጡ ገበዝ አቀቅሽም መጣፈን ድንግዝን ቃውተን ድንግዝን ወርቁታ መጣፍኩ ወርቁታ መጣፍ ድሱ ወርቁታ ቀድንጎ የነው መጣፈን ድንግዝን ንብረት ጥቅለይ ድንግዝን ሃይን ነው ከንደት ያግስ የነቲ ወይት ክንደዙ ደብተር ዝዋቅረድ እክሰናስ ዋልማስ ላት ድርጅተንዝመ ምልቆ ቅዝ ከብስጥና ብርሰነው ላሶርን ሸክ ደብተርዝመ ኮቢስ ክንደጥስ ችንግዘኖ ቸርሸነ ወይክምረ ብሔር ቅሰይሰንዝ ክንድን ቃወነ ቃወታቃ ገብረዮት አዱኛ ጋልጽንኩን ላንጠላዝኔ ክንሰጥስ ስነእዘንዙ ክንድን ይውጥነ አብርዘነውዝ ክንድን ኪርመኖ ቸርሸነ ስልክዝ ሚዝረ ነይንውድ ላንጠላዝመ ክንሰጥ ስለጥጥነ ቃምኩን ነልቦነዝ ስልጠነ ይቴ ሳልጥነየ ክንሰጥ ስልጠነ ይናንተ ዲመትረቆሸ እንደዚህ ይሄን ነገር እናታዘን እንደምን አትክንደም ይጎነ ሰናንሳ በርቂስ ላስት ሲዝድርን ሲዘሽክ ክንደት ለወትረተግዝ ለን ሲዘሽክ ክንደት ሊንገትረተግ ክንደንንተዝ ክንሰናስ ኻሊያ ቁርሽኩም ክንድክ የመክ ክንደጥርም አምጥነስ ኪርማኖች አልነና ቃወነስ ቺግኖ ምዝረዱንሰኩ አብርገለስ መባግጅት ፍቃጡን እነቴ ክንደንንተስ ነንሰር ኪርማኖች ምሽኖ ለነቴ ክንደጥርም ክንድን ቢታንደ ዲስተዝ ክንደንን ይጎተራንኩም ስንሽኮልና ቀሰው አቆው ፍሩሎኩ እነቴ ኪብር ሽርና ቅናት ይክንክናት አልተግጀን እንደት ይክንክንድርና ቁርታ ካቀቀኝም ጅንገኔጂ ከያን መቅደስ ሁሉ ወክታጅ ቁን ተሳውን ዲጋጥን